ሰላም ጤና ይስጥልኝ ውድ የሚልካናቲው ቤተሰቦች እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም በያላችሁበት ያለም ዳርቻ ይድረሳችሁ። ሀገራችንን ዓለማችንን እንዲሁም በአረብ ሀገር እየተቸገሩ ላሉ ወገኖቻችን የፈጣሪ እርዳታው ይድረስልን፣ ሰላም ያድርጋቸው በያሉበት። የዛሬው ቪዲዮዬ ደግሞ በጣም ቆንጆ ቀላል ቁርስ፣ በጣም የሚጣፍጥ ቁርስ ነው ይዤላችሁ የቀረብኩት። ፈጣን እንዲሁም በአምስት ደቂቃ የሚደርስ ነው። በጣም ፈጣን የሆነ ቁርስ ነው። እንደምታዩት ያቀረብኳቸው ነገሮች አራት ነገሮች ናቸው። ኩስኩስ አለኝ፣ ያው በዋነኝነት ይህንን የሚመስለው ኩስኩስ አለኝ። ሙዝ፣ አቮካዶ እና ማንጎ፣ በእነዚህ ነገሮች ቆንጆ የሆነ ቁርስ እንሰራለን። ከዛ በፊት ለቻናሌ ቤተሰብ የሆናችሁ ሁሉ በጣም አመሰግናለሁ ስለምታደርጉልኝ ሁሉ። አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ የቻናሌ ቤተሰቦች ሁኑልኝ። እዚህ ጋር እንደምታዩት ውሃ አፍልቻለሁኝ። ኦሊቭ ኦይል አድርጌበታለሁ። አሁን እንግዲህ ሁለት የሾርባ ማንኪያ ይሆናል በግምት። ጨው አደርጋለሁኝ። ጨውንም ያው በግምት የሚበቃቸውን ያህል መጨመር። እንደገና ጦስኝና ሮዝመሪ አደርጋለሁ፣ ቆንጆ ቴስት እንዲሰጠው ማለት ነው። ያው ለጤናችንም ቆንጆ ጥሩ ስለሆነ ጦስኝና ሮዝመሪ። እንግዲህ ኩስኩሱን አሁን እንደዚህ እንትን ብዬ ምን እንደሚመስል በጣም የሚያምር የሆነ ምስር ምስር ነገሮች ነው የሚመስለው። በጣም የሚያምር ነገር ነው። ይህን ለቅለቅ አድርጌውን መለሳለሁ። የአቧራ ነገር ስለሚኖረው አጥበዋለሁ ትንሽ። ይኸው አጥቢው ተመልሻለሁኝ። እንግዲህ ያው የፈላ ውሃ ላይ እጨምረዋለሁኝ። ነጭ ሽንኩርት አደርጋለሁ፣ በጣም ትንሽ ነጭ ሽንኩርት፣ መጥኜ የምሰራውን ያህል መጥኜ እንዳይበዛም። ከዛ ከደን አድርጌ ተዋለሁኝ። አሁን እሱ እስኪበስልልኝ ይሄን እሰራለሁኝ። ፍሩቱን እቆራርጠዋለሁ እሱ እስከሚበስልልኝ። በጣም ቆንጆ ምግብ ነው። እንግዲህ ፈጣን፣ አንዳንድ ጊዜ ቶሎ የሚደርስ ቁርስ ስትፈልጉ ይህንን ማድረግ ትችላላችሁ። እንዲሁም ለራትም ይሆናል፣ ለራትም የሚሆን ቆንጆ ምግብ ነው። እንደዚህ ከፍሩት ጋር ካልመኮራችሁት ኩስኩስን እስቲ እንደዚህ ሞክሩትና ታዩታላችሁ፣ ትወዱታላችሁ ብዬ ገምታለሁ። ከዛ ማንጎዬን ደግሞ እንደዚህ በካሮት መላጫ በጣም እንትን እንዳይልብኝ ቆዳ ቆዳዋን ብቻ አነሳዋለሁ። አዲስ ለቻናሌ ደግሞ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ይሄን ቪዲዮ ስትመለከቱ ማስታወቂያዎች በየመሃሉ ይመጣሉ። እነሱን እያያችሁልን ያው በአብዛኛው ዩቲዩበር ከማስታወቂያው ነው እና የምናገኘው ዩቲዩበሮችን ጋር ያው ታውቁታላችሁ፣ ግን አዲስ ለሆናችሁ በዚህ አጋጣሚ ልንገራችሁ ብዬ ነው። ከማስታወቂያው ነው ጥቅማችን እና ማስታወቂያውን እያያችሁልኝ ብዬ በአክብሮት እጠይቃለሁኝ፣ እንድታዩልኝ በአክብሮት እጠይቃለሁ። ላይክ እንዳትረሱ። ላይክ ስታደርጉ ለብዙ ሰው የመታየት እድሉ እየሰፋ ነው ማለት ነው ቪዲዮ። አሁን ደግሞ ሙዙን እቆራረጣለሁ። በምንፈልገው አይነት ሙዙንም ቆራርጠን እናደርጋለን። ከዛ ፍሩቱን እንደዚህ ከቆራረጥ በኋላ እንደውም እንደዚህ በስሎልኛል፣ ቆንጆ እንደዚህ ፍርፍር ብሎ በስሏል። በጣም የሚያምር ነው እውነት። አፍ ላይ ደግሞ እንዴት እንደሚቀል ሲበላ እንዴት ደስ እንደሚል። እኔ ከዚህኛው ፍሩት ጋር ነው እንግዲህ እንትን ያዘጋጀሁት። እናንተ ደግሞ ከምትፈልጉት ጋር ከሳላድ ጋር ማድረግ ትችላላችሁ። ቲማቲም፣ ቃሪያ፣ ሽንኩርት፣ ሰላጣ ምናምን አድርጋችሁ ከዛ ጋር ማድረግ ትችላላችሁ። በጣም ነው የሚጣፍጠው ከእሱ ጋር በጣም። እንደ
እንደገና ያው ሚጦስኝና ሮዝመሪ ተጠቅሚያለሁ። እናንተ በሶብላ አንዳንድ ነገሮች እንደዚህ ፐርስሊ ማድረግ ትችላላችሁ። እንደዚህ እንትን ሳይል ፐርስሊውን እዚህ ላይ ነስነስ ማድረግ ትችላላችሁ። ይሄው እንደዚህ አደርግበትና ከሶስቱም አይነት አደርግበታለሁኝ በደንብ። በጣም ጤነኛ የሆነ አመጋገብ ነው በእውነት ሞክሩት። አሁን እዚህ ላይ ፐርስሊ ራሱ ነስነስ ድግግ አርጋችሁ ከትፋችሁ መነስነስ ትችላላችሁ። እዚህ ላይ ኮሪያንደር መነስነስ ትችላላችሁ። ሁሉም ቆንጆ ቴስት አለው። ራሱ ነው የቻለ ሁሉም ጥሩ ጣዕም አለው። እና ደግሞ ቀምሼ ልንገራችሁ እንግዲህ ያው እኔ ስለማቀውም በጣም የሚጣፍጥ ምግብ ነው። ዋው በጣም ነው የሚጣፍጠው። በጣም እንግዲህ ከወደዳችሁት ሰርታችሁ ሞክሩት። እንደዚህ በጣም ነው የሚጣፍጠው። ትወዱታላችሁ። ለልጆቻችሁም እንደዚህ ሰርታችሁ ብትመግቧቸው ቆንጆ ነው። የልጆች ምግብ መሆን ይችላል። ፍሩቱን ደቀቅ አድርጋችሁ ከትፋችሁ አድቅቃችሁት ለልጆችም መሆን ይችላል። ይህን ይመስላል እንግዲህ የዛሬ ቪዲዮዬ። ከወደዳችሁት ሰርታችሁ ሞክሩት። ሰርታችሁ ብሉ ትላለሁኝ። ላይክ፣ ሼር፣ ሰብስክራይብ በማድረግ እንግዲህ የቻናሌ ረዳቶች ሆኑልኝ። ቻናሌን ሰፖርት አድርጉልኝ። ከጎኔ ላላችሁ ሁሉ በጣም ነው የማመሰግነው። በምክራችሁ፣ በሞራላችሁ ሁሉ፣ በጥሩ ጥሩ ኮሜንቶቻችሁ ለምደግፉኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ፈጣሪ ዓለማችንን ሀገራችንን እንዲሁም ያው የተቸገሩ ወገኖቻችንን በአረብ ሀገር ያሉ የተቸገሩ በችግር ውስጥ ያሉ እውነት በጭንቅ ያሉትን ወገኖቻችንን ፈጣሪ ይድረስላቸው፣ በሰላም ወደ ሀገራቸው ይመልሳቸው። ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። በያላችሁበት ዓለም ዳርቻ ይድረሳችሁ። ሰላም ሁኑልኝ።